ትክክለኛ ያልሆነ ትርክት የሚሆነው በምን እይታ ነው? ከሀገር ኖር ብዬ ልጅ አሳድግ ብዬ ለባሻ ዳርኩለት ሚስቴን እቴ ብዬ ያለው ማን ነው? ጎንደር አይደለም እንዴ? አንድ ገዢ ማንም ይሆን አንድን አካባቢ ሂዶ ሲገዛ ሲያስገብር፣ መሬቱን ከቀማው፣ ቋንቋውን እንዳይጠቀም ከከለከለው፣ ማንነቱን ከከፈው ምን አረገው ነው የሚባለው? ኢትዮጵያ የብሔር ብሔረሰቦች እስር ቤት ነች ብለው ማወጃቸው ነው። ይሄ እውነት አይደለም ወይ? ምኑ ላይ ነው ስተቱ? ማናት ኢትዮጵያ? ኢትዮጵያ ማን ሆና ነው ማንን የምትገዛው? የኦሮሞ ሕዝብ ጥያቄ የሀገር ባለቤትነትና እኩልነት ነው ብለው አስቀምጠዋል። የኦሮሞን ሕዝብ ማን ሀገር ቀምቶት ነው የሀገር ባለቤትነት ጥያቄ የሚያነሳው? ኦነግ ይህን ትልቅ ሕዝብ ይዞ ግን ትልቅነቱን የማይመጥን አጀንዳ ይዞ 50 ዓመት ታግሎ ምንም ነገር ሳያደርግ እንደ ኢህአፓ ስላለው አይነት አላነሱም። ከዛ አካባቢ ያለውን ትችት ፈሩ ወይስ ለኢህአፓ ልባቸው ስስ ነው? ጠቢቡ ሰለሞን ከሞት አንበሳ በህይወት ያለው ውሻ ይሻላል ይላል። የተቃርኖ ትርክቶች ይላል። እነማን ናቸው? አዲስ ብሔርተኛ ሆኖ ለመምጣት የሞከረ ታላቁን የአማራ ህዝብ የማይመጥን ኢትዮጵያን የማይመጥን አውጋን አብን ቤት አማራ ምንድን ናቸው? ምንድን ያገናኛቸው? ሁሉም የሚሉት ይሄ ሀሳብህን አልተስማማውም፣ ይሄ ሀሳብህ ስህተት ነው፣ ይሄ የመረጃ ስህተት አለበት አይደል የሚሉት፣ ብናገኝ እንገላለን። በዚህ መጽሐፍ ላይ የተጠቀሱት ህወሓት፣ ሻዕቢያና ኦነግ ሁሉም ከታሪክ የማይማሩ ከስህተታቸውም የማይማሩ እና የማይበስሉ መደመር ራሱ ምንድን ነው? እሱን አላውቅም፣ እሱን ማወቅ አልችልም።